ሰላም እንዴት ናችሁ? ዛሬ ደግሞ የማሳያችሁ እንዴት አድርገን ነው ይሄንን ኢፌክት እንሰራው ሚሊዮን አሳያችኋለሁ። ወደ ቪዲዮ እሺ። ያው እንደምታዩት አዶቢ ፕሪሚየር ካፕተን የምንፈልገውን ቪዲዮ አስገብተናል። አሁን ምን እናድርገው እንደነው ኢፌክቱ እንዲጀምር የምንፈልግበት ቦታ ላይ በጥቁር ባክግራውንድ ላይ የእሳት ቪዲዮ እናስገባለን። ከዛ የእሳቱን ቪዲዮ ነክተን ብሌንድ ሞድ ላይ ስክሪን እናደርጋለን። ያው ጥቁሩን ፓርት አጥፍቶ እሳቱን ብቻ ያስቀርልናል ማለት ነው እንደምታዩት። አሁን የኔን ቪዲዮ ትንሽ ኤክስፖዠር ከፍ ስለሚል ነው በደንብ ማያስታውቀው። ከዛ በኋላ ፖዚሽናችን እንደሄደን ኪፍሬም እናደርግና በኪቦርድ ላይ ወደፊት ባለው አቅጣጫ 1 3 4 ኪ ፍሬም ያሳለፍን ፖዚሽን የእጃችን ፖዚሽን እየተከተልን ቁጥሮቹን መቀየር ነው ማለት ነው። ትንሽ አሰልቺ ስለሚሆን ላፍጥ ነውና ወደ ቀጣዩ ስቴፕ እንገባለን። እሺ የኪ ፍሬሙን ጨርሰናል። ቀጣይ ከለርን አስተካክላለን። ከለርስን አስተካክል የእሳቱን ሳይሆን ምን እነከው የኛም ቪዲዮ ክሊክ አድርገን ነው መጀመሪያ ከለር ውስጥ መንገበው። ከዛ ይሄው የኔን መከተል ትችላላችሁ ወይም ደግሞ እናንተ እንደምትፈልጉት አድርጋችሁ ከለራችሁን ማስተካከል ትችላላችሁ። ዋናው ተቆር ብሎ እሳቱ ደምቅ እንዲል ነው ሐሳቡ። ከዛ እሱን ስንጨርስ ከላይ የምትጨምሩበትን ቴክስቸር ወይም ደግሞ እኔ የጀመርኩት ያው እሳት ስለሆነ የፍሌም ማለት ያው እሳት ሲኖር ምን ጊዜ የሚከታተሉ ነገሮች አሉ። እሱን ዩቲዩብ ላይ ነው ያገኘሁት። እሱን ገብታችሁ ቼክ አድርጉትና እሱን ወስዳችሁ እንት ማለት ትችላላችሁ። ከሁሉም ቪዲዮ ላይ ነው የምታደርጉት። ከዛ መጀመሪያ እሳቱን እንዳደረግነው ብሌንድ ሞድ ላይ ሄደን ስክሪን እናደርጋለን ማለት ነው። ስለዚህ መጀመሪያ መቁረጥ አለብን። የዩቲዩብ ላይ ያገኙት ቪዲዮቻቸው ኢንትሮ አላቸው። ለዛ እሱን ኢንትሮ ከት እናደርገውና እናሰጣለን። ከዛ ምንም ኢንትሮ የሌለውን ከዛ በኋላ ያሉትን መንፈልገው ቦታ ላይ ከት እናደርግና ያንን አስቀርተን ድጋሚ ብሌንድ ሞድ ላይ ስክሪን እናደርጋለን። ከዛ ያው ቪዲዮ ይሄንን ይመስላል። ከዛ አሁን አንድ ስቴፕ ይቀረናል። ኢፌክት ላይ ትገባላችሁ። ከዛ ክሮፕ ሚል ኢፌክትን ፈልግና እሱን የኛ ቪዲዮ ላይ እናስገባለሁ ማለት እኔ ያለሁበት የእሳቶች ሳይሆን እኔ ያለሁበት ቪዲዮ ላይ እናስገባና ያው ቶፕ ሚሊዮን 13% እናደርጋለን። ከዛ ደግሞ ድጋሚ በተም ሚሊዮን ጋር እንሄድና እዛም ጋር 13 እናደርጋለን። ከዛ ቪዲዮ ይሄንን ይመስላል። ያው ኪፍሬማችን እንደነገርኳችሁ እጃችን እንዲከተል አድርገናል። ስለዚህ ያው ሄዳችሁ ፖዚሽን ሚሊዮን ላይ ክሊክ አድርጋችሁ ያመጣላችኋል ዴት ዴት ይሄን እንደሆነ። ስለዚህ ማስክ እሳታችን ሄደን እናከውና ማስክ ሚሊዮን ነክተን ኢንቨርትድ ሚሊዮን እናካለን። ያው ከስሩ ድምቅ ያለ እንዳይሆን ትንሽ ፈዘዝ ያለ እንዲሆን ማስክ ፌዘር ሚሊዮን ጋር እንሄድና ያው እናንተ በመትፈልጉት መጠን ታደርጉታላችሁ። ከዛ በኋላ ቪዲዮአችን ይሄንን ይመስላል ማለት ነው። አመሰግናለሁ። ቪዲዮ ያያችሁትን ይመስላል። እስካሁን ለነበረን ቆይታ በጣም አመሰግናለሁ። ቪዲዮ ከተመቻችሁ ሰብስክራይብ ማድረግ እንዳትረሱ። የፈለጋችሁ ጥያቄ ካለ ኮሜንት ላይ ጻፉልኝ። ቻናሌ ውስጥ በመግባት ከዚህ በፊት የሰራኋቸውን ቪዲዮዎች እዩ። ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ። ቻው።